haala jechaaleen kun itti raawwataman jedhanis akkanatti ibsan obbo Fisaa Taklee. ብዙዎቹ እንግዲህ ለምሳሌ አራቱ ሰዎች በስርዓት ጉጂ ውስጥ የተገደሉት ስናይ ከእስር ቤት ወጥተው ነው የተገደሉት። በህግ ከለላ ስር ያሉ ሰዎች ናቸው። ተጠርጥረው ታስረው ነበረ። ባየሳኒ ፈገኛፍ ነሞታ ፉር ጉጂ ባከ የሰጠጀ ሰመን እናላሉ መነሄዳ ከሳ ባፈመኒ ትገኒሳነጀ ሰመን ነሞታ ጋዲሰ ሴራ ጀለ ጅረንቱራን ሸከመኒ ሂደመን ነሞን ኩን ፍሮታ ነሞታ እተንሌ ቱታኒ ቀበመኒ ሴራት እየሰመኒ ሙርቲ ሴራ አከርገተን ታሲሱ መለ አጀሱን ስርሚቲ ገሩ ካንጎደ መከነሚቲ ከብራን ፈከኛፍ አርቲ ሙጫንጀደሙ መጋላ ገንደት ቆቶኮ ከሰት ከነጀሰሚ ወልገይዳፍ በየቲ ናኖ ሰነቴሮ ወልገይዋማሙ ነሞተራ ቢልብላር ካኒፉናናማ ራያኒ ትሳይጭቲን አከምባኔ ተውፍመላ ነሞተ ወልገይ ፈንራ ቢልብላር ካፉናና የሮባየለ ቢልብልሳኒን ዴብፈሙፍ የሮ ሰነት ቢልብል ፉናናሜ ኡቱ ወልገይንገ ጌሰማጅሩ ቢልብልዋማ ቢልብልዋማ ከነኝዩት እናጀረሙ ካንኮት ጀራ አቹመት ከጀደኒ ፉለካችን አንፈዱ ጀደኒ ሁመተ ድረት ትትዱ ካሰን ያጀሰን አከስመ ፍንጫ ከይሰት ነሞነ ጀሰመንስ ድረረት ጉያ ሳፋ ጀፈመን አከስመስ ነሞን ቆናፍ ደመን አከነተ ጀፈመን ጉጂባ ከይሰት